አላውቀም ከዚህ በኋላ ቢዚ እንዴ የመጨረሻችን ቪዲዮ ነው እንዴ አይደለም መሰናበት ብቻ ስለሰርከው ለክስ እንትን ላይ በደንብ ፎርም ካደርጋለሁ ይበቃናል ግልጽ እናውጣው በቃ ቱርክ ይሆናል ያመጣችኝ እሷ ናት በሷ ምክንያት ነው ቱርክ ይመጣው ያስ ዊንተር አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ተገበራችሁ አልከፍኳ ዶች እንዴት ናችሁ ዛሬ እንግዲህ በአዲስ በአዲስ ቪዲዮ ተመልሻለሁ ማለት ነው ዛሬ አዲስ ነገር ይኖራል የብዙዎቻችሁ ጥያቄ ነው ሚፍታ ለምንድነው ቱርክ የሚመላለስ እኔ እንግዲህ ዛሬ አዲስ ሰው አስተዋውቃችኋለሁ ለመጀመሪያ ጊዜ በቪዲዮ አዲስ ሰው ተመለከታላችሁ ምንም አላችሁ እኔ እንግዲህ አዲስ አስተዋውቃችኋለሁ ማናት እንደናት እንመለከታለን ማለት ነው እናንተ ቪዲዮን ላይክ ያደረጋችሁ ያው አብራችሁኝ እንድትቆዩ ጠይቃለሁ ከዚህ በተጨማሪ ከዚህ በኋላ በከታተሉ ቪዲዮዎች ወደ እናንተ በተከታታይ ይደርሳል የምትጠብ ምንም አላችሁ ያ ይመቻችሁ ወደ ብሎግ ልግባ ባይ አገና ያው እንግዲህ እዚህ ጋር እንደምትመለከቱት ሳሚራ አለች ሳሚራ ናት ያገናኘች ነው አንዴ Okay. እህቷ ናት አክቹዋሊ እኔና ሰሞ ምናችን ለሚነሳሰለው ቆይ እኔ ግራ የገባኝ ማለት ነው በሰመርም በምንም በሁሉም በቃ ዊንተር ነው ናፍቀውሻል ደግሞ ኦዲየንሶቺ እኔ ተባረካስ ማለት ያው ኤምኬ ስኳዶች እንግዲህ እያስቀነኋት ነው የሚገኘው ሰሚራ ያው ነው ጋዚ በተጨማሪ ደግሞ እስኪ ኢስታንቡል ያሉ ሌሎችም እየመጣ እየደውላችሁልኝ ጋብዙኝ ጋባሽ ወዳም ቀላል ሆዳ ተጋብዘ ጋባሽ አሳጣችሁ ጋባሽ ስለላ ጋባሽ አሳጣችሁ ዶላርም ያገኘው ማለት አሁን እኮ ነገርከኝ ሂሳብ ሰራን ጨረስን ምንም ማን ብዙ እንደሚያገኝ ያቀናል ስለዚህ I'm going to go to the hospital. New 7? Cargo and branch on Lacho. I had no Axarayalo, Axarico, and to go to Saturnam and the Kazanjiga Abolition and the Nam. Tara Tam to Alice. Why are you not obviously my lack of the moment of telling him such a good lady? And Mr. Dallor of the Gun. Tell each other, she did it all. And he and the mirror deposition. It's just me to take how I was there. እርግጠኛ ነኝ ቪዲዮውን እስከምቆርጠው ነው እኔ ያው ቱርክ ምናምን ያመጣችኝ እሷ ናት በእሷ ምክንያት ነው ቱርክ ይመጣው ዊንተር ፕሮሞት አድርጊ ሻት ችግር የለም
አዲስ ቲክቶክ ከፍቻለሁ ኢንተር ኢትዮጵያ ምን እየገባችሁ ፎሎ አድርጉ ዩቲዩብ ላይ ነው ያለነው ያስ ከፍታለሁ ከዛ ቲክቶክ ዩቲዩብ ከፍታለሁ ዊንተር ሚዲቲዩብ ከፍታለሁ ቆይ ግን እኔ ግራ የገባኝ እስኪ ከስያሜሽ እንነሳና ዊንተር ማለት ዊንተር የሆነ አንድ ሲዝን ነው አራቱ ሲዝን ነው ብቻ እና ሁሉ ጊዜ ዊንተር አይከብድም ለዛውም ደግሞ ይወድሰው ማንበብም ይወድሰው ብቻውን መሆንም ይወድሰው እንዴት አደርጋለሁ መሰለቀ በኋላ ሳይያለ ዩቲዩብ ላይ ረጅም እንትን ስትገባ የምታየውን ነገር ያመጣልህ የዝናብ እንትን ነው የማየውና የዝናብ ሳውንድ ነው ሁለት ተጆሪ ያድርገን ሳውንድ አሰው በዛ ላይ ደግሞ ዊንተር ኢትዮጵያ እንትን ለማለት ነው ኢትዮጵያ መሆኔን ለመግለጽ ነው እንጂ ዊንተር የሚባል ኢትዮጵያ ውስጥ የለም እኮ ግራ ገብቶኝ እኮ ነው እሱ ታየኝ ታያለሽ ኢትዮጵያ ዊንተር ላይ ያለች ለምሳሌ ኢስታንቡል ላይ ዊንተር አለ አይደለ ኢስታንቡል ላይ ያለች ኢትዮጵያ የሚል ስያሜ ለመስጠት ነው ለራሷ ማድረግ የምትሰጥ ኒክኔም ነው ሎጎ ነው ታየኝ አዲስ አበባ በረዶ በረዶ ይፈነግጣል አዲስ አበባ በረዶ ምንም አላልኩ በኋላ መግባት እንዳንታቀብ እንዳይመለሱ አንደኛ እኔ እንግዲህ አሁን አፒታይዘሩ አሪፍ ነበር ምሳ ምንድነው የምንበላው ተላሳለሁ እኮ አዘሽልኝ እዚህ እዚህ አዘሽልኝ ችግር የለም ደስ ይለኛል እኮ ረጅም ሰዓት ልቆየው እዚህ ቤት ነው እየበላ ጠብቀኛለሁ እኔ እንግዲህ ኤምኬስ ቋሮች የዛሬው ጋባዣችን የተባረከ ይሁን አሜን ነገ ያ እንሳለ ይሄ ማድረጉኝ ነገ ደግሞ ተጋብዙኝ ነገ ከኔ ጋር ኦኬ ነገ ከሰ ቀጣይ እስ ነገ ከኔ ጋር ቀጣይ ሰኞ ፕሮግራም በቃ ሰኞ ለሰኞ ይሄ ነገር ሰኝም ደግሞ አይጣፋ ማለት እኔ እንግዲህ አላውቅም ከዚህ በኋላ ቢዚ እሷ ዩቲዩብ ቻናል መክፈት አይቀርም እንዴ የመጨረሻችን ቪዲዮ ነው እንዴ አይደለም ለሰና ብቻ ስምስተር ቆይ ኔክስት ኢቨንት ላይ በደንብ ፕሮሞት አደርጋለሁ እኔ በቃናል ነው ግልጽ እናውጣው በቃ ዩቲዩብ ቻናል ስምሽን አዎ yes ዊንተር ኢትዮጵያ ሚዲያ ዩቲዩብ ቻናል ለሚ ነው አሁን ሰርች ያደርጉታል ባክሽን ተለከፈች ሰርች አድርጋችሁ ለአሁን ፌስቡክ ፔጅ አለ ዊንተር ኢትዮጵያ ሚል እስከዛ እሱን ፎሎ ያደርጋችሁ ጠብቁኝ አክቹአሊ እንደ የሰሚራ አትናችሁ ሰሚራ ወቀጨታ ተረርቷል እኔ እንግሊዝ ነገርኝ ሰሚራን ማለት ነው መህቡባ በሚል ስም ነበር ማቃተኝ እና ሰሚራ ስሙቲ ምናምን ሲሉ ስም ነው እንዴ ያለ ጭራሽውን ደግሞ ሌላ ስም ትያለሽ ሌላ ደግሞ አው ሌላ ስም ደግሞ እኛ ወዳጆች አለቴ እንትን እኛ ወዳጆች እንትን እንት እንዳለላ ሳያችሁ እሷ ናት ቱር ጋይዳችሁ yes ሰውዬ ጋበዝኩበትን ቦታ ላሳያችሁ ምግብ ብቻ አይደለም የጋበዝኩት ለአእምሮ ምግብ የሚሆን መጽሐፎችን ጋብዣለሁ እንደምታዩት መጽሐፍ ቤት ነው በዘለለ በጣም የምወደው መጽሐፍ ላሳያችሁ ከቱርክ መጽሐፎች ውስጥ እነዚህ መጽሐፎች የአንድ ሰው መጽሐፎች ናቸው እና ትርጉማቸው በጣም ደስ ይላል እዚህ ነው የጋበዝኩት የጋበዝኩት እዚህ ነበረ እኔ ስልክ አይደለም የምታወራው አንተ እዚህ የሆነ የዩቲዩበር ክሮ አለና እነሱ ጋር ታውቁታላችሁ ልጅ እስኪ እኔ ብሎግ ላይ ላስገባ ኤሲ ይባላል ፕሮሞተር እኔ እንግዲህ በቃ የዛሬው ብሎጋችን እዚህ ጋር ልቋል